እስመ ወወል ወመንፈስ ቅዱስ ኣህልቡ አምላክ አሜን ሉ ዚኣር ቤት ሰዎች እንደምና ደራችሁ እንደምንዋላችሁ እግዚአብሔር ዛሬም ዘወተርን በፍጥረታት አንደበት ሁሉ የተመሰገነ ይሁን እንደተለመደ ዋጫጭር መረጃ ይዝ መጥቻለሁ በቀዳሚነት የምንመለከተው ብፁ አቡነ ኤርምያስ ያስተላለፉት መልእክት መነጋገርያ ሆኗል ምንድን ያሉት እሳቸው ለመሆኑ ብዙ አቡነ ኤርሚያስ ምን ብለው ነው መነጋገሪያ የሆኑት በማህበራዊ ሚዲያ በቀዳሚነት የምንመለከተው ወሳኝ መረጃችን ይሆናል ለዛሬ ሌላውና ሁለተኛው እሳቸው ቀጥለን የምንመለከተው መረጃ ደግሞ ነገ ከመቶ በላይ የአማንያን እንደሚጠመቁ ሰምተናል እግዚአብሔር መስገን ብርግጥ ደቡብ አካባቢ እየተሰራ ያለው ስራ እጅግ በጣም የሚገርም ነው ስለ ብፁሃዊ ነው ዮናስም መናገር እንፈልጋለን በተለይ አፋሮች የትደውነው ነው አባታችን እያሉ ነው የሚገርመው የሌላ እምነት ተከታዮች ሁሉ እሳቸውንም እንዲህ እንመለከታለን ምዕራብ ጎጃም አካባቢ ፍኖተ ሰላም አካባቢ የሚገርመው ነገር ቤተክርስቲያን አገልግሎት ሙሉ ቁሞ ነበረ አሁን ወደ አገልግሎት እየተመለሰ እንደሆነ ሰምተናል እግዚአብሔር መስገን በእውነት በዋ ግምራ ገረ ስብከት በጣም በርካታ ህዝብ አደገ ላይ ወድቋል ይህንም እንዲሁ በመረጃ ይመለከት ይሆናል እነዚህን ለአሁኑ ለቅርብ ባጫጭሩ ምክንያቱም በርካታ መረጃ ነበረ ሰዓታት በኋላ ይመለሳሉ የብፁ አቡነ ኤርሚያስ ጉዳይ ሰሞኑን በማህበራዊ ሚዲያ መነጋገር ያሁኗል ለመሆኑ ብፁ አቡነ ኤርሚያስ ምን ብለው ነው ከሚለው እንጀምር እዛ በፊት ግን ሚዲያችንን ላይክ አርጉ አዳዲስ ሆናዊ ሌሎችም አዳርሱት በቀዳሚነት ካለው መረጃ ሲጀምር ለማህበራዊ ሚዲያ ማድመቂያ በመሐሌት የሚታየው የስርዓተ ቤተክርስቲያን ጥሰት ሊቆም ይገባል ሲሉ ነው ብፁ አቡነ ኤርሚያስ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን አገልግሎት የተናገሩት ብፁ አቡነ ኤርሚያስ እንግዲህ እንዳሉት ከበሮ ይዞ የሚሽከረከሩ ጭፈራ የሚመስል በፍጹም ከሃይማኖታዊ የማይመስሉ ድርጊቶች በቤተክርስቲያን ላይ እየታዩ ነው ይህን ድርጊት ለማስቆም ሊቃውንት መናገር ፈርተዋል አሁን ደፍረ መናገር አለብን ይህ ድርጊት መቆም አለበትም ብለዋል አሁን አላዋቂዎችና ደጋፊዎቻቸው እየበዙ አዋቂዎች እያነሱ መጥተዋል እነዚህ ከእምነቱ እንግዲህ ውጭ የሆኑ ድርጊቶች ሲከናወኑ መሐሌቱ ደመቀ ይባላል መሆን የለበትም ሊቃውንቱ ይህን ማስቆም አለባቸው ብለዋል ብዙ አቡነ ኤርሚያስ እንግዲህ ሰፋ ለመልክት ነው ያስተላለፉት ጠቅለል ስናደረጉ በዚህ መልክ ነው የሚሆነው ታዲያ እሳቸውን ከተናገሩ በኋላ አንዳንዶቹ በጥሩ ሲመለከቱት ብዙዎች ደግሞ የተቹትም አሉ በነገራችን ላይ ስለ በጥልቀት መወያየት አለብን ሁሌ እንደምለው ጠላት በየቀኑ አጀንዳ እየሰጠን ስለዛ እያወራን እንጂ የቤተክርስቲያን ስርዓት በቤተክርስቲያን ጉዳይ እጅግ ብዙ ምናወራው ምንመካከረው የምነጋገረው ነበር ብዙ መስተካከል ያለበት በጣም እልፍ ነገሮች አሉ ከዛ ውስጥ እንግዲህ አንዱ ነው ብ አባታችን ያነሱት የእኛ ማኝ እንግዲህ ራሱን የሚመለከተው ስህተቱ አይነገረው እንጂ ስለ አገልጋዮች ከሆነ የአንድ ዓመት አጀንዳ ያደርገዋል ነው የተባለው በተለይ ስለአንድ መምህር የጻፉትን ብቻ ልንገራችሁ በመሰረቱ ቡነ ኤርሚያስ እንኳን ዛሬ ድሮ መምህራችን ሁነውም የስርዓትና የህግ መምህር ቁጥባ አባት ነበሩ የአንድ ክፍል ተማሪዎች ተሰበሰብንና ይላሉ እነዚህ መምህር ስማቸውን ልለፈው ዝንብዬ የአሳይመንት ቀን ለማስቀየር ተመካክረን ስንመጣ ሁላችሁም ስለሰነፋችሁ ስንፍናን በዋጅ አልቀበልም እናንተ እኮ መምህራን ናችሁ እኔ ለመምህራን ስንፍናን ካለማመድኩ እናንተ ደግሞ ምመናንን ምልታን ነው አሉና እና የቤት ስራ የሰራ አንድም ተማሪ ስለሌለ የሁላችሁንም ስንፍና እንደ ቤት ስራ ልቀበለው ብለው ጠየቁን በእናንተ ሂሳብ እኮ ሁሉም ሰው ንስሐ ስላልገባ ገነት ባዶ ከምትሆኑ ሁሉም የግባ የሚል መርህ ነው የያዛችሁት ብለው ሁላችንም ነጥፍ እንደቀነሱብን አስታውሳሉ እና በከበሩ አመታት ዙሪያ ላይ ያስተላለፉት መልእክት ተገቢ ነው ብዬ ነው ማምነው ይላሉ እነዚህ ትልቅ መምህር ናቸው በከበሩ እንግዲህ ጎንደር ሂደው አቋቋም ማስመስከር የመጡ ወጣት መርጌቶችን በወጣትነት ጉልበታቸው የከበሩ አመታትና ድለቃቸው ከበሮ ከትክሻቸው አጉነው መሬት ላይ ሲያስቀምጡ አይተን የከበሩ አመታቱና ይህ አይነቱ እንቅስቃሴ ያቋቋሙ ጸባይና ስልት መስሎን ዜማ ገልብጠን የቤተሪሄሙን ዜማ ለመማር የከጀልነም ብዙዎች ነነ እንግዲህ ብለው እሳቸው ይቀጥላሉ በጭሩ ይሄ መሐሌት ከበሩ አመታት ስርዓት አለው በእውነት አመታት አለው ቤተክርስቲያናቸው ሁሉ ነገር በስርዓት ነው ቁጥብ ነው አንዳንዴ እንደሚባለው ማሌቱ ላይ ድምቅ ሲል አሁን ወደ ጎንደር አካባቢ ስንሄድ ወይም ታላላቅ ቦታዎች ላይ ስንሄድ ማሌቱ ድምቅ ሲል ያስቆማሉ አባቶች መርጌቶች በፀናፅል እንዲቆም ያዛሉ ለምን ከመንፈሳዊ አገልግሎት ይወጣና ወደ ስጋዊ አገልግሎት ይሄዳል ወደ ሌላ ማድመቅ ይገባል ያጥሩ አይደለም ሰው ወደ ጭፈራን መልክ ይወስደዋል ሰው ምስጋና ያወጣዋል እግዚአብሔር ምስጋና ወጥቶ ወደ ሌላ አለማዊ ነገር ይሄዳል ያ ደግሞ ቤተክርስቲያን ቤተመቅደስ ነው አይፈቀድም ይሄን ነው አሁን አሁን እጅግ በጣም ከሌ እንዲህ መታ ከ እንዲዘለለ ጨፈረ ከ እስኪወዛ መጠምጠሚያው እስኪወልቅ ጨፈረ ወይም ከበሮ መታ ዘመራ ገለገለ እንላለን ግን ተገቢ አይደለም ዳውሚያን በማህበራዊ ሚዲያ በማስተላለፍ እንደ ትልቅ ነገር እንደ ጀብድ እየቆጠር ነው ነው ይሄ ግን ተገቢ አይደለም ነው ያሉት ንጹ አባታችሁ እውነት ነው ይሄ ነው እውነተኛው ይሄ ነው እኛ የምንከተለው ትክክለኛው አባባል ነው እሳቸው ያሉት ትክክል ነው አንዳንዶች አሉ ለምን እንዲህ አሉ ምናም ከሌላው ጋር መስሎ ለማገናኝ ይሞክሯል ግን ስተት ስተት ነው ይሄ በምንም ምክንያት ተቀባይነት የለው እውነታው ይሄ ነው በምንም ምክንያት ተቀባይነት የለው ማሌት የራሱ መመሪያ ያለው ይሄ ማሌት የራሱ ደረጃ አለው የሚቆምበት ሁኔታ አለው ስለዚህ የተወሰነ ይዘመራል ዛ በኋላ ይቆማል እኔ አንድ ገጠር ላይ ሂጃ አንድ ነገር ልንገራችሁ በጣም ገጠር ቦታ ነው የጥንት ታቦት ነው እና ጥምቀት ላይ ወጥተው ይህ ባይን ያየሁት ነው ነገራችሁ የጥምቀት ታቦቱን ይዘው እየከበከቡ ሲሄዱ ከባህረ ጥምቀቱ ወደ ቤተ ክርስቲያን ይዘው ሲሄዱ መዝሙሩ አቅንትን ሽብሸባው ራሱ እየዘመሩና ይሸሸው የሚሄዱት መጠን አለው በጣም መጠን ካለፈ ያውቁታለ ትላልቅ ሰዎች ትላልቅ አባቶች ይናገራሉ ጊዮርጊስ ነው ቤተክርስቲያን ሚገ በመጠን ካለፈ ጥሩ አይደለም ችግር ይፈጠራል ዛሬ ይላሉ ችግር ይፈጠራል ወይታ ይላሉ ወይ ደግሞ ለም ጠብ ይፈጠራል ስለዚህ ሁሉ በመጠን መሆን አለበት ብለው አይቻለሁ በትክል እጅ አይቻለሁኝ ውረታው ሄ ነው ስለዚህ ያን ሁሉ ደግሞ አጋጥሞ እናላሉ በተደጋጋሚ አድርገውት አጋጥሟቸው ነግረው የነገሩኝና እውነታ ውሄ ስለዚህ እሳቸው ያሉት ስርዓቱ ይከበር ነው ይሄን ነገር ሁሉም ሰው ሊያደርገው ይገባል ወደ ሌሎቹ ሊሄድ በጭር ጊዜ የገደልኩ ሁለተኛው መረጃ መቶ በላይ እንግዲህ ነገሁድ ሊጠመቁ እንደሆነ ሰምተናል እግዚአሔር ይመስገን በእውነት ወንድማችን የደመላሽ እያሰባሰበ ነበር እንደውም አለመቸው ሳልነግራችሁ ቀረው አምስት መቶ ብር ለአንድ ሰው በሚል እንግዲህ እሱ ለአምሳ ሽብር መሰብሰብ አለብ ብሎ ነበር እግዚአብሔር መስገን ግን በጎ የሚያደረጉ አካላት ለነጠላ ለማተብ ለምናምን ማለት ነው ለነዚህ በቅርብ በተቋቋመው የከመሌ ስብከት ኬላ ነው መቶ የአማንያን ቀጣይ ሳምንት ውድ ለማስጠመቅ የልየታ የቅድመ ሃይማኖት ትምህርትና የዝግጅ ስራ አጠናቀናለል ወንድባቸው ኮ ደመላሽ ለተጠማቂያኑ መጠመቂያ ነጠላና ያፍ መሸፈኛ እንዲሁም ምትቀመስህል ይሆን ዘንድ እንዲሁም ማተብ ለአንድ ተጠማቂ የነጠላ 300 ብርና ያፍ መሻሪያ 200 ብር ለአንድ ተጠማቂ 500 ብር እንፈልጋል እንሆ መቶ ብር የሚለግስ ከተገኘ ብሎ ወንድማችን ጠጣርቶ ነበር የባንክ ቁጥሩ ማስቀምጦ ነበረ 1546 ብሎ ከመሌ ስብከት ወንጌል ኬላ ብሎ ስለዚህ እግዚአብሔር እንደሞላለት ነግሮኛ ሞልቶላቸዋል በጣም ተመስገን ነው ሌሎቹ በረከት ስራዎች ላይ እኛ ንሳተፋለን አሁንም መላክ የምችሉ ግን ላኩ ይህ ትልቅ ነገር ነው ከመቶ በላይ አማንያን በአንድ ቀን ማስጠመቅ ይህ ቀላል ነገር አይደለም ደቡብ ላይ በጣም ትልቅ ስራ እየሰራ ነው ምንለው ለዚህ ነው እግዚአብሔር ይመስገን ለፍጻሜ ያብቃቸው ነው ምንለው ወደሌላው ስናልፍ ስለ ብፁ አቡነ የሆናስ ናቸው ሰሞኑን አፋሮች አነሷቸውና አንድ ወንድማችን እንዲህ አለ ላላህ ቅርብ የሆነው ቄስ የት ሂዶ ነው ይላሉ የአፋር ሙስሊሞች ይህን ያሉት የአፋር ሙስሊም ወንድሞቻችን ናቸው ቅርብ የሆነው ቄስ የተባሉት ደጉ የውሃ አረጋዊ አባት ብፁ አቡነ ዮናስ ናቸው በአንድ ወቅት ከባድ የሆነ ችግር ተከስቶ የአፋር ሙስሊሞች ተሰብስበው ሂደው አቡነ ዮናስን አባታችን ግመሎቻችን ላሞቻችን በድርቅ በረሃብ በኋጥን በድርቅ እያለቁብን ነው እባኮ ጸረ ብፁ አቡነ ዮናስን ጊዜ ስጡኝ ሳይሉ ወዲያውኑ ተነስተው ጸሎት ጀመሩ ጸሎታቸውን ሳይጨርሱ ዝናብ ዘነበ ከዚያ በኋላ አቡነ ዮናስን ቅርብ የሆኑ ቄስ እያሉ አፋሮች ይጠሯቸዋል አሁን እርግናው ተጫጭ ከቤተ መዋል ከጀመሩ ሰንምተዋል በዚህ ምክንያት ከይናቸው በመራቃቸው ሰሞኑን በተከሰተው ድርቅ ምክንያት ላላ ቅርብ የሆነው ቄስ የት ሂዶ ነው አምጡልን እያሉ እየተናገሩ እንደሆነ ተሰምተል በጣም አፋሮች እየተጣሩ እንደሆነ ተሰምቷል ይህን ቃል ስንሰማ ነው ይተናነቀን ይላሉ አባ ገብረ ማርያም ናቸው ሲጽፉና ይተናነቀናልኝ በመጽሐፍ በታሪክ የምናውቀው ሰማይን የለጎመው ምድርን የገዘተው ኤልያስን በአይናችን እያየን ስለሆነ በእውነት በእውነት የሚጠሩትን የውሃንን ይሰማል ማለት እኮ ከዚህ በላይ ምን ብዙ አቡነ ዮናስ በአማን ዮናስ ናቸው በረከታቸው ይድረሰን ይላሉ አባ ገብረ ማርያም እውነት ነው እኔ ስለ ብዙ አቡነ ዮናስ አሁን በፊት መናገር ያለው በጣም የጸሎት አባት ናቸው ጸሎት ከጸሎ ወደሁ የሚደርስላቸው ነው ምላቸው አፋሮች እጅግ እነሱ መሪዎች በላይ እሳቸውን ነው የሚያከብሩት የሚወዷቸው ይሄን ደግሞ በተግባር አይተው እንጂ ዝም ብለው በእንትን አይደለም እውነታ ሆ ነው እውነት እንዲህ አይነት አባቶችን ሳንጠቀምባቸው ካለፉ በኋላ እናለቅሳለን ካለፉ በኋላ እንጸጸታል ከንፈረን መጣለን እንግዲህ አናይጠቅም ይህን ነው መጠቀም እንዲህ አይነት አባቶች ለሀገር እንዲጸልዩ ሂደን አብረን ሀገራቸው ቁጭ ልማድረግ ያለብን ወሌላው መረጃ የለፍ ሰአት የሄደ ስለሆ ጥርጥር ላድርገው በምዕራብ ጎጃም ሀገረ ስከት ተሰላም አካባቢው አገልግሎት ተቋርጦ ነበር በጣም በሚያሳዝን ሁኔታ እዚ አካባቢ 99 ኦርቶዶክስ ነው ግን አገልግሎት ሙሉ ለሙሉ ቁሞ ነበር አሁን ባለው ግጭት አሁን ግን እየጀመረ መሆኑን ሰምተናል እዚ መስገን ተመስገን በምራብ በተለይ በአማራ ክልል በተከሰተው ጦርነት ምክንያት ነው በምራብ ጎጃም ሰላም ከተማ አካባቢው ተቋርጦ የነበረው አገልግሎት እየጀመረ መሆኑ ሰምተናል መላከ ስሜንህ እንግዲህ የምራብ ጎጃም ሀገረ ትምህርትና ስልጣና ክፍል ኃላፊ በተለይ ለተዋዶ ሚዲያ መካከል በስልክ እንደተገለ ከሆነ የሀገራችን ክልል በተፈጠረው ጦርነት ጉዳት ካስተናገዱ ሀገረ ስብከቶች አንዱ ምራብ ጎጃም እንደሆነ ሰምተናል በዚህም በሚገርብ ሁኔታ በጣም በሚያሳዘን ሁኔታ

አሁንም ድምፅ እንሆናለን አሁንም ፍትህ እንላለን ገና ነው አልተቋጨ ገና ያልቆመ ነገር ስለሆነ ማለት ነው የመጨረሻው መረጃ የውሃ ግምራ ሀገረ ስብከት ለተከሰተው ድርቅ ከ315 በላይ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ገልጿል ከባድ ነው በውሃ ግምራ ሀገረ ስብከት በላይ ዜጎች ነው እንግዲህ አስቸኳይ ምግብ ድጋፍ እንደሚያስፈልጋቸው ብጹ አቡነ በርናባስ የገለጹ ብጹ አቡነ በርናባስ የውሃ ግምራ ሀገረ ስብከት ሊቀጳጳስን እንደገለጹ ባሉ ሶስት ወረዳዎች ከፍተኛ ድርቅ መከሰቱን ገልጸው በተከሰተው ከፍተኛ ድርቅ ዜጎችን ለረሃብ ከመዳረጉ ባለፈ ከብቶች መሞት ላይ እንደሚገኙ ገልጸዋል ብጹነታቸው አክለውም በዋግ ምራ ሀገረ ስብከት በተከሰተው ከፍተኛ ድቅ ምክንያት በስሩ የሚገኙ 65 አብያተ ክርስቲያናት ለከፋ ችግር መጋለጣቸውን ጠቁመዋል በአማራ ክልል የዋግ ሀገረ ስብከት ክልልን ጨምሮ ስብከትን ጨምሮ በሌሎቹ አካባቢዎች በተከሰተው ከፍተኛ ድርቅ ለተጎዱ ወገኖች መንግስታዊና ያልሆኑ ድርጅቶች ሊረዱ እንደሚገባም ብነታቸው አሳስበዋል መንግስት ይህን ባልሰማ ነው የሚያልፈው እውነታ ይሄ እጅግ በጣም ነው ቡራኪያቸው ድረሰን አምላክ እነዚህን ሰዎች ይርዳ ነው ምንለው ወደፊት ደግሞ እኛም ማድረግ ገዝ ያለብን ነገር ካለ ተባብረን ያቅማችንን ምክንያቱም አንጸጸት ምንችለውን ካደረግን ማለት ይሄ እንድናደርግ ሲያሄድ ዳ መረጃ ይህ ምስል ነበር ሰታት በኋላ ሌሎች አዳዲስ መረጃዎችን ይሸመለሳሉ ሁላችሁን ወዳችኋሉ መረጃውን ለሌላ አጋሩ አዳዲሶች እንደነገርኳቸው ሳብስክራብ አድርጉ ላይክ ሸር አድርጉት ሰላም ሆኑ ሁላችሁንም በድጋሚ ወዳችኋለሁ